አርእስተ ዜና ማስታወቂያ በኬብሮን ሐዋርያዊ አገልግሎት የሚካሄድ ኮንፈረንስ አስፈላጊ መልእክት ከኬብሮን ቲቪ እዚህ በፊት በማስታወቂያችን ላይ እንደገለጽነው በወሩ መጨረሻ ማለትም የካቲት 28 እና 29 እንዲሁም መጋቢት 1 እነዚህ 3 ቀናት የኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ስቶኮም 6ኛ ዓመቱን ሲያከብር የኬብሮን 2ኛ ቅርንጫፍ ኦፕሳላ 5ኛ ዓመቱን ያከብራል። እንዲሁም የ3ኛ ዙር የመጽሐፍ ቅዱስ ተማሪዎች ምረቃ አለ። እነዚህ 3 በረከቶች ምክንያት በማድረግ ኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ትልቅ ኮንፈረንስ አዘጋጅቷል። በአለም ዙሪያ ለምትገኙ ቅዱሳን በሙሉ አብረን ጌታን ክብር እንድናይ እንዲሁም አብረን ጌታን እንድናመልክ በአክብሮት ተጋብዘዋል። በበለጠ መረጃ ለምትፈልጉ ከታች ባለው አድራሻችን አገኙን። አስፈላጊ መልእክት ኬብሮን ቲቪ የፊታችን ቅዳሜ ሐዋርያ ሀነሽም ለአገልጋዮች ብቻ የሚመለከት ጥልቅ የሆነ መልእክትንና ብስለት የሚያስፈልጉ ሐሳቦችን እንደሚያካፍሉ ልንገልጽላችሁ እንወዳለን። ተከታተሉን። ሌላው ትምህርትና ሌሎች መረጃዎችን ለምትፈልጉ በፌስቡክ ገጻችን ኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ በማለት እንዲሁም በዩቲዩብ ቻናል አፖስቶል ህነሽም ኢትዮጵያ ሰብስክራይብ በማድረግ ልትከታተሉን እንደምትችሉ እናስታውቃለን። አስደሳችና የምስራች በቅርቡ በእንግሊዝ ሀገር በለንደን ከተማ ትልቅ ኮንፈረንስ ይካሄዳል። በዚህም ኮንፈረንስ ለሁሉም አብያተ ክርስቲያን መሪዎችና ምእመናን በሙሉ የቃልና የጸሎት የትንቢት እንዲሁም የነጻ መውጣት ጊዜ ስለሚኖረን አዳዲስ ነፍሳትን በመጋበዝ ሁላችሁም የጸጋው ተካፋዮች እንድትሆኑ በአክብሮት ተጋብዘዋል። ሐዋርያ ሀነሽም ኢትዮጵያ ተከታታይ ትምህርት መስጠት ከጀመሩ 2 ሳምንት አልፏል። እንደሚታወቀው ሐዋርያ ሀነሽም ኢትዮጵያ በፌስቡክ ገጻችን እያገለገሉ ቢሆንም አሁን ግን ዘውትር ሮብ በአውሮፓና ቆጣጥር ከምሽቱ 8 ሰዓት ሁሌ በየሳምንቱ ትምህርቱ ይቀጥላል። ትምህርቱም አዲስ ኪዳንን በሰፊው ያዘ ሲሆን ከክስ ከፍርሃት ከጥርጥር አልፎም ይህንን የሚመስል የክርስቲያኖችን አእምሮ ወጥሮ ያዘ ካስተዳደግ ሆነ መንፈሳዊ ሽፋንን ተጠቅሞ የሰውን አእምሮ ያዙ ትምርቶች ፈርሰው ትክክለኛ የእግዚአብሔር ሐሳብ ነገር የሚሰራበት ትምህርት ስለሆነ ቅዱሳን በሙሉ እንድትከታተሉ በክብር እንጋብዛለን። የምስራች በቅርቡ መንፈሳዊ ውጊያ ከጨለማ ኃይሎች ጋር በሐዋርያ ሀነሽም የተጻፈችው መጽሐፍ ብዙዎች ቅዱሳን በጠየቃችሁት መሰረት ለሁለተኛ ጊዜ ታትማ ለአንባቢዎች እጅ እንደምትደርስ በደስታ እንገልጻለን። እንደሚታወሰው ቺ መጽሐፍ በዓለም ዙሪያ ተሰራይታ ለብዙ ቅዱሳን ለበረከት እንደሆነች ይታወቃል። እንዲሁም መጽሐፏ በእንግሊዝኛና በስዊድንኛ ተተርጉማ በህትመት ላይ ትገኛለች። መጽሐፉን ለምትፈልጉ nitumik@hotmail.com ብለው በመጻፍ ሊያገኙን ይችላሉ።